سلام يه قانا زينا قمشانو يالتو وانو عنا زيناوش የኢትዮጵያ ሀገራዊ ምክክር ኮሚሽን በደቡብ ኢትዮጵያ ክልል የአጀንዳ ማሳባሰብ የምክክር መድረክ ዛሬ ጧት በወላይታ ሶዶ ዩኒቨርሲቲ ማከድ ጀመረ። የምክክር መድረኩ ለሚቀጥሉ 6 ቀናት የሚቆይ መሆኑንም ኮሚሽኑ በኦፊሴላዊ የፌስቡክ ገጹ ባወጣው ጽሑፍ አስነብቧል። በዚህ መድረክ በክልሉ ካሉ 96 ወረዳዎች የተውጣጡ ከ2000 በላይ የሆኑ የተለያዩ የማህበረሰብ ክፍሎች ተወካዮችና ከ1800 በላይ የባለ ድርሻ አካላት ተወካዮች እየተሳተፉ ይገኛሉ ተብሏል። በክልሉ የሚገኙ የፖለቲካ ፓርቲዎች የሃይማኖት ተቋማት የሲቪክ ማህበራት የመንግስት አካላት እንዲሁም ተጽኖ ፈጣሪ ግለሰቦችና ሌሎች አካላትም ተሳታፊ መሆናቸውም ተጠቅሷል። መድረኩን የሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ ማስጀመራቸውም ተገልጿል። ኮሚሽኑ እስካሁን የአዲስ አበባና ድሬዳዋ አስተዳደርን ጨምሮ በቤንሻንጉል ጉምዝ፣ በጋምቤላ፣ በሐረሪ፣ በሲዳማ፣ በማዕከላዊ ኢትዮጵያ፣ በሶማሌና በአፋር ክልሎች አጀንዳዎችን አሰባስቧል። የሀገራዊ ምክክር ኮሚሽን በሀገራዊ ጉዳዮች ላይ የተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት የመፍታት ዓላማ ይዞ ታህሳስ 20 ቀን 2014 ዓ.ም የተመሰረተ ተቋም ነው። አሜሪካ በቅርቡ ለታይዋን የሸጠችው የጦር መሳሪያ ሉዓላዊነትን ይጋፋል ያለችው ቻይና የግጭት ቅድመ ዝግጅት ክትትል አካል ነው በሚል ተዋጊ ጀቶችንና ድሮኖችን ማሰማራቷን ታይዋን ትላንት ገለጸች። ባለፈው ሳምንት አርብ የአሜሪካ የውጭ ጉዳይ ሚኒስቴር ለታይዋን የ2 ቢሊዮን ዶላር የጦር መሳሪያ ሽያጭ ውል አጽድቆ ነበር። በውሉ የተካተቱት የጦር መሳሪያዎች የዳበረ የሚሳኤል ሲስተምና መከታተያ ራዳሮችን የሚያካትቱ ሲሆን በፓርላማ መጽደቅ ይኖርበታል። ቻይና የሰሞኑ የጦር መሳሪያ ሽያጭ እቅድ አሜሪካ በተደጋጋሚ የታይዋንን ነጻ የመውጣት ሙከራ አንደግፍም በሚል አሜሪካ የገባችውን ቃል በተደጋጋሚ እንደምትጥስ ያሳየ ነው ብላለች። ቻይና የታይዋን ደሴት የግዛት አካል ናት ብላ የምትቆጥር ስትሆን የተለያዩ ታይዋንን ራሷን የቻለች ሀገር ለማድረግ የሚደረጉ ጥረቶችንም ስትቃወም ቆይታለች። እሳት ከውሃ ጋር እንደማይስማማ ሁሉ የታይዋን ራስን የማስተዳደር ሀሳብ በቀጠናው ወሽመጥ ሰላም ለማስፈን ከሚደረገው ጥረት ጋር የሚጣረስ ነው ሲሉ የታይዋን ጉዳዮች ቢሮ የቻይና ዲፕሎማት ተናግረዋል። አሜሪካ ለታይዋን የጦር መሳሪያ በማቅረብ የተሳሳተ መልእክት ለታይዋን ነጻ አውጪ ኃይሎች እንዳታሳልፍም እናሳስባለን ማለታቸውንም አዣንስ ፍራንስ ፕሬስ ዘግቧል። ታይዋን በበኩሏ ለጦር መሳሪያው ሽያጭ ቅዳሜ ዕለት ለአሜሪካ ምስጋናዋን አቅርባ ነበር። እሁድ ዕለት ደግሞ በአራት ሰዓት ልዩነት ተዋጊ ጀትና ድሮኖችን ጨምሮ 19 የቻይና ጀቶች በታይዋን ግዛት አቅራቢያ መስተዋላቸውን የገለጸው የሀገሪቱ መከላከያ ሚኒስቴር እንቅስቃሴው የቤጂንግ የጋራ የግጭት ዝግጁነት ቅኝት አካል እንደሆነና በዚህ ወር ብቻ ቻይና 3 መሰል ቅኝቶችን እንዳካሄደች ገልጿል። ከዚህ አንድ ቀን አስቀድሞ የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ቤጂንግ ብሔራዊ ሉዓላዊነቷን ደህንነቷንና የግዛት አንድነቷን ለማስጠበቅ አስፈላጊውን እርምጃ ትወስዳለች ማለታቸውን ኤኤፍፒ ዘግቧል። ቻይና በየቀኑ በሚባል ደረጃ ተዋጊ ጀቶች፣ ድሮኖችና የጦር መርከቦችን በታይዋን ደሴት አቅራቢያ የምታስቀምጥ ሲሆን በዚህ ወር በተለይ ይህን እንቅስቃሴዋን አበርትታ ቀጥላለች። አሜሪካ ከታይዋን ጋር ምንም ይፋዊ የዲፕሎማሲ ትስስር ባይኖራትም ለደሴቷ ቁልፍ አጋርና የጦር መሳሪያ አቅራቢ ሆና ቆይታለች። ባለፈው የፈረንጆች ወር የአሜሪካ የጦር መሳሪያ አምራች ኩባንያዎች ላይ እገዳ መጣሏ የሚታወስ ነው። ብርሃን ባንክ በ2016 በጀት ዓመት 1.18 ቢሊዮን ብር የተጣራ ትርፍ አገኘ። ትርፉ ከካቻምና የ133.6% ብልጫ ያለው ነው። በቅርቡ ጠቅላላ ጉባኤውን በሚሊኒየም አዳራሽ ያካሄደው ብርሃን ባንክ የባለ ድርሻዎች የትርፍ ክፍፍልም በእጥፍ አድጎ 1000 ብር ዋጋ ያለው አንድ አክሲዮን 350 ብር ትርፍ እንዳስገኘ ሪፖርቱ ያሳያል። በሂሳብ ዓመቱ ባንኩ 3.1 ቢሊዮን ብር ተቀማጭ ገንዘብ የሰበሰበ ሲሆን ይህም ከ2015 በጀት ዓመት ጋር ሲነጻጸር የ9.1% ብልጫ እንዳለው ሪፖርቱ ያሳያል። የባንኩ ተቀማጭ ገንዘብም 36.9 ቢሊዮን ብር፣ ጠቅላላ ሀብቱ ደግሞ በ2.2% እድገት በማሳየት 46 ቢሊዮን ብር ደርሷል። የባንኩ አጠቃላይ የብድር ክምችት በ6.7% እድገት በማሳየት 30.8 ቢሊዮን ብር መድረሱን በጉባኤው ተገልጿል። ባለፈው ዓመት ብሔራዊ ባንክ በብድር ላይ የጣለው የ14% ጣሪያ በባንኩ የብድር እንቅስቃሴ ላይ ተጽዕኖ መፍጠሩ በሪፖርቱ ተጠቅሷል። 16900 ባለ አክሲዮኖች ያሉት ብርሃን በሂሳብ ዓመቱ የተከፈለ ካፒታል መጠኑ 4 ቢሊዮን ብር የደረሰ ሲሆን ይህም ከቀደመው ዓመት የ2.9% ብልጫ አለው። በ300 ሚሊዮን ብር ካፒታል ሰኔ 2001 ዓ.ም የተመሰረተው ባንኩ አሁን ላይ የባንክ ቅርንጫፎቹ ቁጥር 383 ደርሷል። በማደግ ላይ ላሉ ሀገራት የፋይናንስ ፍላጎታቸውን በሚመጥን መልኩ የተራዘመና አነስተኛ ወለድ ያለው የብድር አቅርቦት እንዲያገኙ ለማድረግ ቀጣይነት ያለው ትብብር እንደሚያስፈልግ ኢትዮጵያ ገለጸች። በገንዘብ ሚኒስትሩ አህመድ ሽዴ የተመራ የልዑካን ቡድን ከዓለም አቀፉ የገንዘብ ድርጅትና የዓለም ባንክ ዓመታዊ ስብሰባ ጎን
ለጎን በተካሄደው የቡድን 7 ሀገራት የሚኒስትሮች ስብሰባ ላይ መሳተፉን አሳውቋል። በተጨማሪም የቡድን 7 ሀገራት ገንዘብ ሚኒስትሮች የአፍሪካ ልማት ባንክ ፕሬዝዳንት ዶክተር አኪንዊሚ አዴሲና የዓለም አቀፉ ገንዘብ ድርጅት ዳይሬክተር ክሪስታሊና ጊዮርጌቫና የዓለም ባንክ ፕሬዝዳንት አጄ ባንጋ ተሳትፈዋል ተብሏል። በስብሰባው የገንዘብ ሚኒስትሩ አህመድ ሽዴ ለኢትዮጵያና ሌሎች በማደግ ላይ ላሉ ሀገራት እያደገ ያለውን የፋይናንስ ፍላጎታቸውን በሚመጥን መልኩ የተራዘመና አነስተኛ ወለድ ያለው የፋይናንስ አቅርቦት እንዲያገኙ ለማድረግ ቀጣይነት ያለው ዓለም አቀፍ ትብብር አስፈላጊ እንደሆነ መግለጻቸውን የገንዘብ ሚኒስቴር በፌስቡክ ገጹ አሳውቋል።